ስንክሳር። ስንክሳር እንዝርት አራቂ የማዕድ ቤትን ወግ ያስያዘች በመልክ በመልኩም ያስቀመጠች ባለሙያ። ይሄ ሙያዋ በማዕድ ቤት ብቻ ያልቀረ እንደ እንዝርቷ ሁሉ ፖለቲካውን እስከ 3 ትውልድ ያሾረች ንጉስ አንጋሽ ኢትዮጵያን ነግስ አባት የመረጨች ድንቅ ሴት ማናት ቢሉ እቴጌ ምንትዋብናታ ብርሃን ሞገሳ። በስመ ገናናው በጎንደር የነገስታቱ ዘመንና በዘመን መሳፍንት መካከል ላይ የተገኘች እቴጌ ምንትዋብ ማለት ሴትነትንና ሞግዚትነት የተሳካላት የሆነላት የቻለችበት ደርባባ ወይዘሮ የዛሬ የስንክሳር ዝግጅታችን ማዕከል ናት። በኢትዮጵያ ታሪክ ውስጥ ዘመናዊ ስልጣኔን በማበርከት በድንቅ የመሪነት ብቃታቸው ከተመሰከረላቸው ከነ እቴጌ ሌኒ፣ ከእቴጌ ሰብለወንጌል፣ ከልዕልት ካንዴስ ወይም ህንደኬ፣ ከቀዳሚው ዘመንም ቢሆን ከንግስት ሳባ፣ ከነ ዮዲት ጉዲት፣ ከነ ባቲ ድልወንበራ የሚተካከል ባንዳንዱም ጉዳይ የሚልቅ ሚና የነበራት ስመ ገናና በተፈጥሮ ብልሃትንና ጥበብን የተመላች የንግስትነት ማዕረግ ላይ የደረሰች እንስት ዛሬ እናነሳታለን። ብቻችንን አይደለንም። የታሪክ ተመራማሪውና መምህሩ አቶ አበባው አያሌውን ይዘን ነው። እቴጌ ምንትዋብ በቤተ መንግስት ስማቸው ብርሃን ሞገሳ በታሪክ የነበራቸው ቦታ በቀላሉ የሚታለፍ አይደለም። ሆኖም ግን መሪነት የተዋጣላቸውን እንስት ኢትዮጵያውያን ስናነሳ እኚህ ጥበበኛ ወይዘሮ ሲዘነጉን አስተውላለን። ምናልባት ለትዝታ የቀረቡት የአስተዳደር ዘመናቸውንና መንፈሳዊ አገልግሎታቸውን በተወጡበት በጎንደር አካባቢ ብቻ ተወስኖ እናገኘዋለን። ለዚህ ሳይሆን አይቀርም የታሪክ ተመራማሪው አቶ አበባው አያሌው ምንትዋብን የሚያውቃቸው የእሳቸውን ምልክት የተመለከተ ነው የሚሉት። ምንትዋብ ስትነሳ ሁልጊዜም እንደ ጎንደርን ያየ ሰው ነው እሷን የሚያስታውሳት። አንደኛ ምልክቷ ምንድን ነው? ምንስ አላት? ሁለተኛ ደግሞ በጎንደር ዙሪያ የዞረ ሰው ያውቀዋል የእሷን ምልክት። አልፎ ተርፎም ደግሞ ሞጣ ጊዮርጊስ የደረሰ ከዛም ደግሞ ወደ ጨለቆት ስላሴ ሄደ። እነዚህ ቦታዎች ሄደ የምንትዋብን ምልክት ያገኛል። ጣናም ናርጋ ቢኬ እሷንም ትገኘው። አሁን በኢትዮጵያ ታሪክ ውስጥ ሴቶች ትልቅ ስልጣን ይዘው አገር አስተዳድረው በፖለቲካውም ሁነኛ ነገር እና ቁም ነገር አበርክተው ሲያልፉ እንደዚህ አዲስ ክስተት አይደለም። እንደ ሴቶች እንላለን እንጂ አሁን ጊዜ ደርሰን ማለት ነው። ያለፈውን ትውፊት በደንብ አድርጎ መመልከት ነው። ሴት ይጠራ በኢትዮጵያ ውስጥ ትልቅ ቦታ የያዙ ከተባለ እኮ ከንግስት ሳባ ጀምሮ እንመጣለን። ዮዲት ጉዲት፣ ከዛ ልፍ ምንሄድ ሌኒ አለች። ሌኒ እንግዲህ እስከ ልጅ ልጆቹ እስከ ልምደ ድንግል ድረስ ማለት ነው መንግስቱን፣ አስተዳደሩን፣ ሹምሽረቱንም እያማከረች ይሄ ቢሆን ይሄ ይሻላል፣ እንደውም ከዚህ አልፈን እኮ ከአውሮፓን ብንገናኝ ጥሩ ነው ብላ መልእክት ወደ ፖርቹጋል እንዲላክ ያደረገችም እሷ ናት። ባቲ ድልወንበራ በዛን ጊዜ የነበረችው የኢማም አህመድ ሚስት ማለት ነው። እሷም ትልቅ ባሏ በሄደበት አብራ እየሄደች በኋላም ደግሞ ወይና ደጋ ላይ የኢማሙ ሰራዊት ሲሸነፍ ያንን ሰራዊት ከጎንደር ሀረር ቀጥ አድርጋ ይዛ የገባች ጎበዝ ነች። እነ ንግስት ፉራህ አሉ፣ ሌሎችም አሉ። እቴጌ ጣይቱ አሁን ከፍ ያለ ቦታ አላት። በእርግጥም ከፍ ያለ ቦታ ሊሰጣት የሚገባ ነው። ምትረሳው የትኛዋ ናት ብለን ከወሰድን ምንትዋብን ነው። እቴጌ ምንትዋብ ማን ናቸው ለሚል ጠያቂ ለአስር ዓመታት ያህል ማለትም ከ1713 እስከ 1723 በኢትዮጵያ የነገሱት የአጼ በካፋ ባለቤት ናቸው። እንደ ብዙዎቹ የነገስታት ሚስቶች በትዳር አጋርነት ብቻ የታቀቡ አለመሆናቸው ግን ልዩ ያደርጋቸዋል። የጎንደር ነገስታት ታሪክ ሲወሳ የእኚህ ሴት ሚናና አበርክቶ ሳይተነተን ማለፍ ይቸግረዋል። ለዚህም ነው ስኮትላንዳዊው ጀምስ ብሩስ የእቴጌይቱን ሚና በጉዞ ድርሳኑ ትኩረት ሰጥቶ የዘገበው። ሲልቪያ ፓንክረስት ኢትዮጵያ
A Cultural History በሚለው ድርሳናቸው በመዕራፍ ለይተው ስለ ምንትዋብ ሊነግሩን የሚፈልጉት። ሌሎች የታሪክ ጸሐፊዎችም በተመሳሳይ እንደዛው። እቴጌ ምንትዋብ ማን ናቸው ለሚል ጠያቂ እነሆ በታሪክ ተመራማሪው አንደበት። ምንትዋብ እንግዲህ በወቅቱ ከነበራት ስንወስደው ትልቅ ስፍራ የሚሰጣት ምንድን ነው? የእሷ አንደኛ ትልቅ ከባላባትና ከነገስታት የምትወለድ ናት። የእሷ ዘር ከየት ይመዘዛል ተብሎ ከተወሰደ ከአቤቶ አራም። አቤቶ አራም ትግራይ ገዢ የነበረ ነው። የአቤቶ አራም ልጅ ፊቂጦር ነው። አቤቶ ፊቂጦር ደግሞ ሰብለ ወንጌል ደብረ ዳሞ ተቀምጣ እያለች ማለት ነው። ያኔ አጼ ልዑል ድንግልም ሞተዋል። ፖርቹጋሎቹ ሲመጡ ፖርቹጋሎቹን ወስዶ ከንግስቲቱ ጋር ያገናኘ፣ በኋላም ደግሞ ግላውዲዮስ ከሸዋ ወደዚያ እንዲመጣ ያደረገ፣ በኋላም የሚናስን እህት ያገባ ትልቅ ሰው ነው። እንግዲህ የምንትዋብ ግን መነሻ ዘር ተቆጥሮ ሲመጣ የት ነው? ቋራ ነው። ቋራ እሷ የእንኮዬና የድጃች መንበሮ ልጅ ናት። እንግዲህ ጎንደሮች አንድ ልማድ ነበራቸው። በኢትዮጵያ አሁን እንግዲህ ቲያትር የለም፣ ዘፈንም እንደው በበዓላት በምን እንጂ ዝም ብሎ በአዘቦት ተነስቶ አይዘፈንም። ነገስታቱ በምንድን ነው የሚዝናኑ ከተባለ አንደኛው ያው ሰንጠረዥ ጨዋታ አለ፣ እንደዚህ ለጊዜ ማሳለፊያ። ሁለተኛውን ስንወስደው ደግሞ ንጉስ አጫዋች አለ። ንጉስ አጫዋቹ ንጉሶቹን እንደው ቀልድም ምንም እንዲሰሙ ከማድረግ አልፎ ምንድን ነው የሚያደርገው? መልእክትም ይነግራቸዋል። እንዲህ ታምታችኋል እኮ አዝማሪ እንደዚህ ብሏል፣ እረኛ እንደዚህ ብሏል፣ እንደዚህ ብሏል ይላቸዋል። ሌላው መዝናኛቸው ምንድን ነው ካል አደን መሄድ ነው። ቋራ እንግዲህ ያኔም ሆነ አሁን እንደው ለአደን የተመቸ ቦታ ነው እና ምንድን ነው የሆነ በካፋ ወደ ቋራ ለአደን ሄደ። ለአደን ሂዶ አንድ ዝሆን ያቆስልና በነፍጥ ዝሆኑ ሲከተል ሰራዊቱን አጣ። መሀል ላይ ደግሞ የንዳድ በሽታ ያዘው። ንዳድ ማለት ወባ ነው። እና እዚያ እንግዲህ ደጃሽ መንበሮ ቤት ይህም አይ ትልቅ ሰው ነው ብለው አሳረፉት። በዛ ስታስታምመው ተገናኙ ሲባል እንግዲህ ፊት ለፊት ገጽ ለገጽ ተዋወቁ። እሷ ማስታመመችው ነው። ተመልሶ እንግዲህ እንዲህ ያለች ሴት እዚህ ቦታ ላይ ላኩና አምጡልኝ አለ። እውነትም የአጋጣሚ ጉዳይ ነው በነገራችን ላይ። በዚህ አጋጣሚ አመጣት፣ ጎንደር አስገባት። ጎንደር አስገብቶ ማን ተወለደ? እያሱ ብርሃን ሰገድ ማለት ነው። እያሱ ታናሽ ይባላል። በመግቢያችን እንዝር ታራቂዋ ንግስት ማለታችን እንዲሁ ለወግ ማሳመሪያ አይደለም። እንዝርት አገልግሎቱ አንድ ነው። ጥጥ ይፈተልበታል፣ ይሾርበታል። በሙያቸው የሚደነቁበትን ያህል እቴጌ ምንትዋብ የወቅቱን የኢትዮጵያ ፖለቲካ እንደ እንዝርቱ ሁሉ ፈትለውታል። ከዚያና ከዚህ ጠምጥመውታል፣ ገማምደውታል። ለአርባ ዓመታት በተጠጋ ተጽዕኗቸው ዜና መዋዕላቸው እንደሚነግረን ታላላቅ ውሳኔዎችን አሳልፈዋል። በስልጣን እርከን ከፍታ ላይ እንደመገኘታቸው የሻሩት የተወገዘ፣ የወደዱት የተወደደ፣ ቃላቸው የሚሰማ እመቤት ነበሩ። እንግዲህ ጎንደር እያሱ ብርሃን ሰገድ ተወልዶ በካፋ ከሞተ በኋላ ምንድነው የሆነው? ትልቁ ነገር እዚያ ላይ ምን ይሆናል እንግዲህ ትደብቃለች የንጉሱን መታመም። ወሬው ደግሞ ጎንደር ይሰማል። ንጉሱ ታመዋል፣ አይ የለም ሞተዋል ሲባል፣ አይ በመሀል ላይ እሷ እነማንን ታመጣለች? መጀመሪያ ደጃዝማች እሸቴን አመጣች፣ አጎቷ ነው። ወልደ ልዑልን አመጣች፣ ወንድሟ ነው። ሌሎችን አምጥታ ጥሩ ጥሩ ቦታ የራስ ቢትወደድነቱን ስፍራ ለማን ሰጠች? ለወንድሟ ሰጠች። ከዚያ በኋላ እንግዲህ ታወጀ የንጉሱ መሞት። ልጁ ብርሃን ሰገድ እያሱም ነገሰ። ያን ሲነግስ እዚያ ላይ ነው የእሷ ትልቅ ቁልፍ ሚና። ይሄ ልጅ ገና ህፃን ነው፣ አገር ያስተዳድራል ወይ ሌላ ነገርስ ማድረግ ይችላል ወይ የሚል ጥያቄ አነሳች ይመስላል። እሷና ወንድሞቿም ሌሎችም መሳፍንት የመከሩ ይመስላል። ግልጽ ባይሆንም እንግዲህ ጽሁፉ ባያስረዳም፣ ከዚያ ምን ሆነ? እያሱ በነገሰ በወሩ እሷ ነገሰች። ዜና መዋሉ ላይ ምን ይላል? አንግሶ ዋለ እምዬ በከመ ዘውዴ ነው የሚለው። እናቴን በራሴ ዘውድ አንግሱልኝ ነው የሚለው። እንግዲህ ይሄ ማለት
አሁን በኢትዮጵያ ትልቅ ቦታ ያላት ንግስት ካል ሳባ ነች። ንግስተ ሳባ ንግስት ሆና አስተዳድራለች። ንግስተ ነገስታት ሆና እናቀም እንግዲህ ሁለተኛ ሙሉ ስልጣን የተሰጣትና በደንብ አድርጋ ያገሪቱ ስዩም የተባለች ንግስተ ነገስታት ዘውዲቱ ናት። ምንትዋብን ስንወስ ንግስት ብርሃን ሞገሳ ተብላ ከቴጌነቷ እቴጌ ምንትዋብ ትባል ነበር። ከዛ ንግስት ብርሃን ሞገሳ ተብላ ነገሰች። ያ ጎንደር እልል ያለበት ነው። አሁን ዜና መዋሉ እንደሚነግረን ማለት ነው። ዜና መዋሉ ላይ ምን ይላል? ጎንደር ተደሰተ የዛን ቀን። እንደው ሰልፉን እንዴት አድርጎ ያሳምረዋል? እንደው ሰው በጽሁፍ እንደዛ ምስል የሚያስተላልፍ እንኳ አይመስልም። መጀመሪያ ላይ የንጉሱ ነፍጥ ጃግሬዎች ወጡ። ከዚያ በኋላ ጋሻ ጃግሬዎች፣ ከዚያ በኋላ ሰይፍ ጃግሬ ደግሞ አለ። ሰይፍ የክብር ሰይፍ አለ፣ ያን ብቻ ይዞ የሚወጣ ማለት ነው። ከዛ እንግዲህ ነጋሪት መጪዎች፣ ከዚያ ካህናቱ፣ ከዛ ሌሎችም ደግሞ ይወጡና ንግስቲቱ ጎማ በምትባል በቅሎ አወጣች። ጎማ ማለት እንደ ይሄ እንደ ብሆር እንደ ሚዳቋል አይደለ? በጣም ሸኮናው አቀላል በደንብ የምትሰግር አይነት መሆኑ በዛ ወጣች ይላል። ያን የጎንደር ልላለ አሁን ወጻች ጀንበር ተሸሽጋ ነበር። ደስ ይበልህ ባለጌ ከነገሰች እቴጌ። ባለጌ ሲባል ዝም ብሎ አይደለም፣ ይሄ እንዳሁኑ ባለጌ ዱርዬ ማለት አይደለም። ባለጌ ማለት ርስት የሌለው ይሄ እደ ጥበብ የሚችል ሌላውን የሚችል ያ መንግስት ወይንም ንጉሱ ምን ይሰጠዋል? አሁን መሬት እየተሸነሸነ በል ያው ተቀመጥ እንደሚባለው ማለት ነው። መኖሪያ ስፍራ እንደሚሰጠው ርስት ስለሌለው እዚያ ላይ መስሪያ ቦታ ይሰጠዋል። እጌ ነው ቦታ ስፍራ ማለት ነው። ባለጌ ሲባል ደግሞ ጎንደርን የሚያደምቃት ትልቁ ምን ነበረ? ባለጌዎች ናቸው። እቴጌ ምንትዋብ ከሳቸው ዘመን በፊትም ሆነ በኋላ በሴቶች ያልተሞከረ የታሪክ ርዕስም አላቸው። በጎንደር ነገስታቱ በወረሱት ልማድ መሰረት የስም ማስጠሪያ ቤተ መንግስት ማነጻቸው የታወቀ ነው። እቴጌ ምንትዋብ በዚያው በአብያተ መንግስታቱ ቅጽር በጥበባዊ አይን ላጤነው እጹብ ድንቅ የሚያሰኝ ቤተ መንግስት ከልጃቸው ብርሃን ሰገድ እያሱ ጋር ሆነው አሳንጸዋል። ይህ የእናትና ልጅ ቤተ መንግስት በግዝፈተ መጠኑ አነስ ያለ የመስታወት መስኮት የተገጠመለት፣ ከሌሎች አብያተ መንግስታት መልኩ የተለየ፣ በጌጥና ውበቱ የተደነቀ፣ ልዩና ዘመናዊ የህንፃ ግንባታን የተከተለ ስለመሆኑ የኪነ ህንፃ ባለሙያዎች ይስማሙበታል። እቴጌቱ ለጥበብ ምን ያህል እንደሚያደሉ ያስመሰከሩባቸውን ስራዎች ያሳነጹም ናቸው። እቴጌ ምንትዋብ አሁን ትልቁ ስራዋ ምንድን ነው? እያንዳንዱ የጎንደር ንጉስ ምንድን ነው ያሰራ? አንዳንድ ቤት ነው ያሰራ። ቅርጸ ድንግል ያን ጉዛራን አሰርቷል። ሱስኒዮስ ብዙ ቦታ ላይ አሰርቷል። ወደ ጎመንጌም አለ፣ ወደ ድብሳንም አለ፣ ጎርጎራ አለ፣ አዘዞ አለ። ያን አሰርቶ ነበረ። ምክንያቱም ካቶሊኮች የሚረዱት ነበረ ለሱ። እሷ አሁን እዛ ዋናው አብያተ መንግስታት ያሉበት አለ አይደል ጎንደር። እዚያ ላይ እንደውም ጥሩ ህንፃ የሚባለው ወደዚህ ወደ አጣጣሚ ሚካኤል መውጫ የእሷ ያሰራችው ቤት ነው። እሷ አልበቃት ብሎ ደግሞ ቁስቋምን ቆረቆረች እና ከቁስቋም እንግዲህ ወደ ዳገቱ ወደ ተዳፋቱ ወደ ጎንደር አቅጣጫ ማለት ነው። ቦታውንም መርጣ ነው እዛ ላይ ቁስቋምን ሰርታ እንደገና ቤተ መንግስት ሰራች፣ የእንግዳ ማረፊያ ሰራች። እዚሁ የቤተ መንግስት ንድፍና አሰራር ላይ እንቆይና የምንትዋብ ቤተ መንግስት አሰራር እንደሚያሳየው ወደ ውስጥ በጥልቀት ተቆፍሮ የታነጸ ጠቢባኑ እንደሚሉት ንድፉ ዲቴል ወይም ጥቃቅንና ዝርዝር ጉዳዮችን ሁሉ በጥንቃቄና በጥልቀት የመረመረ ይዘቱም ከፍ ያለ እንደሆነ መስካሪ ነው። እቴጌ ምንትዋብ የጥበብ ወዳድነታቸውን ምልክት የሚነግሩን ባሳነጿቸው አብያተ ክርስቲያናት ጭምር ነው። የክብርሃን ገብርኤል ገዳምን አሳድሰዋል። በርካታ መጽሐፍትን፣ ልዩ ልዩ ምንጣፎችን፣ ውድ የሆኑ የክብር ዕቃዎችን መስጠታቸውን የታሪክ መዛግብቱ ጠቃቅሰውታል። ከዚህም ሌላ ዳዱ ማርያምን፣ ቸመራ ቁስቋምን፣ ሞገዳ ባለ እግዚአብሔርን፣ አይራን፣ ከዘን ሚካኤልን፣ ሳይደብርን፣ ናርጋ ስላሴን ወይም ቁሪት ገዳም የተባሉ አብያተ ክርስቲያናትን አሳንጸዋል። ከቤተ መንግስቱ ውጪ የከተማ ማህበረሰብ እንዲመሰረት ያደረጉት አስተዋጽኦም ቀላል አይደለም። ቤተ መንግስቱና አድባራቱ ያለ ሰው ኦና መሆናቸውን ተገንዝበው ይመስላል
ከቤተ መንግስት ውጪ የከተማ ልማድ እንዲስፋፋ ከጃን ተከል ዋርካ በታች ማህበረሰብ አዋቅረዋል። የህብረተሰብ ትስስር አስፈላጊነት ቀድሞ የታያቸው ንግስት እንደሆኑ ማመላከቻውም ይኸው ነው። ባለ እግዮች፣ የእጅ ሙያተኞች፣ ጭሰኛው ጭምር የሚዝናናበት የራሱን መዝናኛ እንኮይ መስክን የመሰሉ መንደሮች እንዲመሰረቱም አድርገዋል። እቴጌ ምንትዋብ በተፈጥሯቸው ለሙያዎች በሚሰጡት ከፍ ያለ ዋጋና አክብሮት ሴቶችን አሰባስበው ሙያ ያሰለጥኑ እንደነበር ይታወቃል። እስከዛሬም ድረስ የምንትዋብ ሙያ እንደ ልኬት ይቆጠራል። የማዕድ ቤቱን ስርዓት ወግ ያስያዙ እንደዛሬው ቢሆን በሼፎች መጽሐፍ ላይ መደብ ተጠቅሶ ስማቸው ይጠራ ነበር። ምን ይሆናል ጊዜው ራቀና ለዝንጋታ ቀረበ። የወጥ ቤቱን፣ የቅመም ዝግጅቱን፣ የጠጅና ጠላ ጠመቃውን አቀራረቡን ጭምር በዘርፍ በዘርፉ ባልትናው እንዲተዋወቅ የራሳቸውን ሚና ተጫውተዋል። ይህንኑ ጥበብ ወዳጅነታቸውን የሚመሰክሩላቸው በቤተ መንግስታቸው አጠገብ ግንብ አስገንብተው ሴቶች በባልትና ስራ እንዲተጉ ይረዷቸዋል። ቀጭን ፈትል እንዲፈትሉ፣ ጥልፍ እንዲጠልፉ፣ ጥንግ ድርቡን እንዲያበጁ፣ የአንገትና የጥርስ ንቅሳት ሙያን እንዲማሩ ያተጓቸው ነበር። ሹሩባውን፣ መዋቢያውን በአጠቃላይ ባህላዊ ጌጣጌጦች እንዲዳብሩ ማድርገዋል። ልዩ ልዩ የወጥ አይነቶችን ሙያ በማስተማር ራሳቸው ጭምር ባልትና በማሳየት ሙያው እንዲያድግ ጥረት አድርገዋል። በነገራችን ላይ የዶሮ አካል 12 መደብ እንዲሆን ልኬቱን የሰሩት እቴጌ ምንትዋብ ብርሃን ሞገስ እንደሆኑ ይነገራል። የወይዛዝርት ደግሞ ሙያ መማሪያ ወይዛዝርት ታዲያ ስራዬ ቤቱን የሚይዙት እኮ ሲማሩ ነው። ወይዛዝርቱም ደግሞ በሙያ የተካኑ ካልሆኑ በስተቀር ያኔ የሴት ወይዘሮ ማለት እኮ ዝም ብሎ አጊጦ መገኘት ብቻ አይደለም። የቤተ መንግስቱን ስርዓቱን ማወቅ፣ ለማን ምን ይቀርባል፣ የጠጁን፣ የስርዓቱን፣ የምግቡን። ጎንደር ደግሞ በዚህ የታወቀ ነው። እንደ በጠጅ በወጥ በቅመም በጣም የታወቀ ነው። ያን እንዲማሩ አድርጋለች። ሽናው አዳራሽ ምዛው ነው። አሁን እንግዲህ እርግጠኛ መሆን አልችልም። ሽናው አዳራሽ አሁን እንደመቼም እንደው በሚገባ ቢታደስ እንዴት ጥሩ ነበረ። ካህናቱን እንደምታበላ እንደምታጠጣ በብልሃት እንደምትበልጣቸው የሚታወቅም በዚያ ነው። ያው ሽናው አዳራሽ አንዳንድ ጊዜ በምን ይነገራል፣ አባ ገብረሐና ናቸው እንዲያደረጉ ምናምን ይባላል እንጂ በእሷ ዘመን ነው። ካህናቱ እንደው ጠገቡ እየበሉ ግብር አይቀሩም። ሲያዩት ደግሞ ባላባቱን በዛም ያጉረመርማሉ። ያ እንደው መቼም ሰው ከበላ ከጠጣ ቁም ነገር ካላወቀ ጥጋብ ነው። ጥጋብ ደግሞ ሰውን ይጥለዋል። እና በዛ የተነሳ ካህናቱ እንደው ከባላባት የበለጠ እኛን የምናውቅ እኛንን ያለንልሽ ምን ሲሉ ጠጅም ምንም አድርጋ እዛ አዳራሽ ያስገባቻቸው መብላት መጠጣት ይቻላል። ወጦ መሽናት የለም። እና በዚያን ጊዜ ነው ይባላል እንግዲህ አንድ ጥሩ ብልህ ደብተራ እቴጌ ወጦ መሽናት አይቻልም። አይቻልም። ድግሱ የሞላ ነው። ጠጁም በማብረጃም ይሁን በጎሽኮልባም ይሁን በምኑም ይቀርብላችሁ፣ ያጣችሁት ነገር የለም። ወጣችሁ ግን አትሸኑም። አሀ ይልና እቴጌ 500 እና 500 ስንት ነው ይላቸዋል። ሺ ነዋ ይላሉ እሳቸው እንግዲህ ኮራ ብለው ማለት ነው። እንዲህ ካሉኝማ ብሎ እዚያ የሚሆነውን አረገ ይባላል። እና አይ ካህንን ምሬሃለሁ፣ እኔ ባጠፋም እናንተ ውቀሱኝ፣ እናንተም የበላይንን የሁሉ አዋቂንን አትበሉ፣ የእግዚአብሔርን ስራ ስሩ ብለዋል ይባላል። የሚያሰሯቸው የቤተ መንግስትና የአብያተ ክርስቲያናት ህንፃዎች በዝነኛና ማለፊያ አዋቂዎች በጥንቃቄ እንዲታነጹ ራሳቸው ጭምር የግንባታውን ክትትል በማድረግ ያጠናቅቁ ነበር። ለኪነ ህንፃ የሚሰጡትን ግምት የውጭ ሀገር አሳሾችን ትኩረት እንዲሰጡት የጋበዘ ነው። በዚሁ ዘመን አካባቢ የናይል ወንዝን ምንጭ ለመፈለግ ወደ ኢትዮጵያ የመጣው ስኮትላንዳዊው ጀምስ ብሩስ ጎንደር በዘለቀበት ጊዜ ያየውን የቤተ መንግስቱን ሁኔታ ባሰፈረበት ማስታወሻው እንደሚነግረን እቴጌ ምንትዋብ ምን ያህል በወቅቱ የሚፈሩ የሚከበሩ፣ በጥበብ ወዳድነታቸው የሚደነቁ መሆናቸውን አስፍሯል። ከግንብ ከምን አልፈን
ምንትዋብን ስናነሳ ኢትዮጵያን ያስተሳሰረች ናት። እነ ደጃዝማች ወዳዜን ከዛ መጣች። የወሴዴቅን እዚህ የያዘች የእሷ ልጆች ናቸው። ንጉሥ ተክለ ሃይማኖት በሁለት እስራኤል በኩል ማለት ነው። ትግራይ እንደገና ስንትና ስንት መያያዣ አለው። አሁን ጣይቱና ምንትዋብ የሚመሳሰሉት ምንድን ነው? እንዲህ ዝም ብለው አይ እንዲህ ቢሆን እንዲህ ዝም ብለው በሴትነት የተቀመጡ አለ ይወስናሉ፣ ያደርጋሉ። አሁን ምንትዋብ ሹምሽር ላይ እሷ ናት የምትገኘው። ዜና መዋሉን ያነበበ ሰው በጣም የሚገረመው ንጉሥና ንግሥት ተገናኙ በሰቅሰቅ ሰቅሰቅ፣ አንደኛው ግንብ ነው። እዚያ ይገናኙና ይጠነስሳሉ። እከሌ ይውረድ፣ እከሌ እንዲሆን፣ እከሌን ይሄን ሹመው፣ እከሌ እንትናት ብለው በደንብ እንትን ብለው ይወስናሉ። ጎንደር ደግሞ ያኔ በደንብ ደስ ይለውና ይበጅ ያድርግ ነው። ሌላ ደግሞ ልጇን አምና አተውም። እንዴማ በጣም እንደውም ተሰቃ ነበር ጸሎት ይዛ። ምን ይሆናል ልዝመት ይላል። እንግዲህ መቼ ሳፍላ ልጅ አይቻልም አይደለ? ኧረ ተው አት ዝመት፣ የት ነው ደግሞ አንተ የምትዘምተው ሲሉት፣ የለም አደን እንሄድሽ ብለው ደጃዝማች እሸቴ ይዘውት ሄዱ ወደ ቋራ። አጀሬ በዛው ይሄድና ሱዳን እንትን ይገጥማል። ሲገጥም ወይ ለዘመቻ የሄደ ሰራዊት የለ፣ ምን የለ፣ በነጠላው ዝም ብሎ ለአደን የወጣ ሰራዊት። ኩራተር እሱ ተማርኮ፣ ዘውዱ ተማርኮ፣ እሷ ተነጋግራ ምንብላ እንደገና አስመለሰችው በዲፕሎማሲ። እንደውም ይዛችሁንና ዘውዱንም አምጡ ኩራተር እሱንም አምጡ፣ ያኔ የተወሰደው ማለት ነው። አሁን ለምሳሌ ያ ዘውድ የት ነው ያለ? እንግሊዝ ሙዚየም ነው። በነገራችን ቴዎድሮስም የነገሰበት እኮ በሱ ነው። ሁለተኛ እንደው የኢትዮጵያ ስነ ስዕል በእሷ ዘመን እንዴት እንዳደገ። እንደዚህ የስነ ጥበብ ሰዎችን ታቀርባለች፣ በተለይ ሰዓሊዎችን ማለት ነው። መጀመሪያ ከእሷ በፊት ትልቅ ነገር ስርዓት የሰራው እያሱ ታላቅ ነው። በሉ ይሄ ትምህርት እኮ የሚናቅ አይደለም፣ የሚናቅ ስላልሆነ አገር የሚያቆም ይሄ ነው ብሎ ከቤተ መንግስት ድርጎ አሰፈረላቸው። ለቅኔ አስተማሪ፣ ለዜማ አስተማሪ ወንበር ለያዘ ለሰዓሊ ሁሉ አለና ከቤተ መንግስት ድርጎ ይሰፈርላቸው ጀመረ። ያ ትልቅ ነገር ነው ማቅረብ። በእሷ ጊዜ ደግሞ እንዳለ ካህናቱን ከነ ወንበራቸው ከነ እውቀታቸው ከነ ትምህርታቸው ይዛ ደግሞ ምን አደረገች እሷ ለሰዓሊዎች? በሉ ሳሉልኝ። ይሄን የዮሐንስ ራእይ በእሷ ጊዜ ነው በደንብ ተደርጎ የተሳለ። ለመጀመሪያ ጊዜ በዓለማዊ ስዕል ተስለው ሰዎችን የምናገኘው በእሷ ዘመን ነው። እሷንና ልጇን ነው ብርሃን ሰገድ እያሱንና እሷን ናርጋም አለ። አሁን እንግሊዝ ሀገር ሙዚየም ያለው ዮሐንስ ራእይ የተሳለውም እዚያም ላይ አለች። እስከ ሸዋ ድረስ መጽሐፉ መጥቷል። የሚገርመው ማለት ነው እና ምንድን ነው በተማጽኖ ስዕል አስጀመረች። እሷ ፈልጋ ነው ወይ የተሳለችው ቢባል ደግሞ የለም፣ እቺ ንግስትማ እንደዚህ ሁሉ አድርጋ ምንድን ነው ዋጋዋ ይልና ሰዓሊው ይሄን ሁሉ አድርጋ እንደው አልተዋትም፣ እንደው ባይሆን እንኳ ዘከመ ተማጸነት ንግስት ብርሃን ሞገሳ ብሎ ይጽፍላታል። ለምን እሷ ፈልጋ እኮ አይደለም ልታወቅበትም ምን ብላ ማለት ነው። እቴጌቱ እንደ ዛሬው ዘመናዊ የትምህርት ተቋማት በስፋትና በቁጥር ባልተጠናከረበት ወቅት የቤተ ክህነቱ ትምህርት በሊቃውንቱ እንዲመራ ያበረከቱት አስተዋጽኦ በታሪክ የሚያስመሰግናቸው ሆኖ አግኝተነዋል። ለአስረጅነት ብንወስድ በራሳቸው አሳሳቢነት በተተከለችው በቁስቋም ማርያም ተጠግተው ለሚማሩ ተማሪዎች ትምህርቱን ለማበረታታት ከቤተ መንግስቱ በሚወጣ አድርጎ እንደ ደረጃቸው ለፊደል ቆጣሪ እንጀራ በወጥ፣ ለዜማ ተማሪ እንጀራ በወጥ ከአንድ ብርሌ ጠላ ጋር፣ ለቅኔ ተማሪ እንጀራ በወጥ ከአንድ ብርሌ ጠላና ከአንድ ብርሌ ጠጅ ጋር፣ እንዲሁም ለትርጓሜ መጻሕፍት ተማሪ እንጀራ በወጥ ከሁለት ብርሌ ጠላና ጠጅ ጋር እየሰጡ ልብሳቸውን ከጠገዴ በሚመጣ እንዶድ እያሳጠቡ በማስመረቅ ከከፍተኛ ሽልማት ጋር በተለያዩ አብያተ ክርስቲያናት እንዲያገለግሉ ያደርጉ እንደነበር ዜና መዋዕላቸው ያትታል። ተማሪዎች እንደ እናት ቆጥረው ትምህርታቸውን እንዲዘልቁ ሐሳባቸውን እንዲጥሉባቸውም ተመችተዋል። በቁስቋም ማርያም የብሉያትና የሐዲሳት መምህራን፣ የድጓ መምህር፣ የቅኔ መምህር፣ የአቋቋምና የቅዳሴ መምህራንን እንዲያገለግሉ ብርቱዋ ሴት ጥረት አድርገዋል። የትምህርት ማዕከላትን አስፋፍተዋል። በፖለቲካው ያላቸው ሚና መጀመሪያ በልጃቸው አጼ እያሱ ብርሃን ሰገድ ለ25 ዓመታት፣ ኋላም በልጅ ልጃቸው ኢዮአስ ለ14 ዓመታት የዘለቀ ነው። ጥበብና ብልሃትን አጣምረው የያዙት እኚህ ንግሥት
በዘመናቸው ተጽዕኖአቸው የበረታ በሹም ሽሩም ሆነ በዘመቻ ሳይቀር ከፍ ያለ ቦታ የነበራቸው ቴጌ ናቸው። ቴጌ ምንትዋብ ደፋርነቷ ምንድነው? አንድ ጊዜ ደጃዝማች ወረኛ በጣም ኃይለኛ ሰው ነው። በካፋ ጊዜ የጃዊን ጦር የሚመራሱ ነው። የዳሞትን ይዞ ከዳሞት አልፎ ወደ ጉድሩም ይሄዳል። የሱን ጦር የሚመራ ስለነበረ ይፈራ ነበር። ሌሎችም ደግሞ ክደዋት ነበር። እንደውም ቤተ መንግስቱ ድረስ ደርሰው ጎንደር ግማሿ ተቃጥላ ነበር በሷ ጊዜ ማለት ነው። አይ በሉ እንግዲህ ጠላት ከተነሳ እንዝመት ሲባል ግማሹ ያው አለ አይደለ የኃይል ሚዛኑንም የመገመት ሁለተኛስ ለዚህ ህፃን ልጅና ለዚህ ሴት ነው ወይ ምን ታዘዝም አለኮ መካል ያው የኛ ሀገር ሴትን ሲነቅኮ ብዙ ነው። ከዚያ ደግሞ አይ ደጃዝማች ወረኛ ቢያሸንፈንስ አሚል ደግሞ የፓወር ካልኩሌሽን ይደረጋል። ሲያቀማሙ ምንድን ነው ያደረገች? አይ እንግዲህ በግዘ ሴት ብፈጠር እንደው የሴት አምሳል ያዝኩ እንጂ የወንዶች ወንድ ነኝ። የማልክ በኩላተ ርሱ ማልና ተከተለኝ ማት ከተለኝ ተው ብላ ተነሳች። እሷ ሄዱና አሸዋ መድኃኔዓለም ላይ መጥቷቸው እና የዛን ድረስ በጣም ትልቅ የሆነ ሴት ነው። እቴጌ ምንትዋብ አጼ በካፋን ሲያገቡ ገና ልጅ ነበሩ። ከበካፋ ጋር የኖሩትም 8 ዓመታት ያህል ብቻ ነበርና በወጣትነታቸው ታቅበው ለመኖር አስቸጋሪ እንደሆነባቸው የሚያሳየው ይፋ ያልወጣ ትዳር ከምልምል ኢያሱ ጋር መፈጸማቸው ነው። እቴጌ ምንትዋብ አስተዳደራቸው እንዲረጋ ብዙ መላዎችንና ዘዴዎችን ይጠቀሙ ነበር። ተቀናቃኞቻቸውን በአምቻና በጋብቻ አስተሳስረው አኩራፊውንና ስልጣን ይገባኛል ባዩን ያረግቡት ነበር። ሴት ልጆቻቸውን በዚህ የጋብቻ መተሳሰሪያ ገመድ ተጠቅመውባቸዋል። በካፋ ከሞተ በኋላ እሷ ወጣት ነች። በልጅነቷ ነው ያገባት። እንግዲህ ከበካፋ ያወለደችው አንድ ልጅ ብቻ ነው፣ ብርሃን ሰገድ እያሱን። በኋላ ምልምል እያሱን አገባች። እሱን ምልምል እያሱን እንደ ውሽማ ያዘችና ያው ደብቃት አስገባው ነበር። ምን ይባል ነበር ጎንደራማ ምልምል እያሱ ሲል ምንድን ነው የታጨ በቃ እንደ በመልኩ ይሁን በምን ለቤተ መንግስት ታጨ ለማለት ነው። እሷ በዚያ ተናዳ ነበርና ምልምል እያሱ አትበሉ ደጃዝማች እያሱ ብላ አዋጅ አስነግራ ነበረ። በኋላ 3 ልጅ ወለደች ከሱ፣ አስቴርን፣ አልጣሽን፣ ወለተ እስራኤልን። ወለተ እስራኤልን ለደጃዝማች ዮሴዴቅ ሰጠች፣ አስቴርን ለደጃዝማች ወዳጄ ሰጠች፣ አልጣሽን ወደ ትግራይ ሰጠች። አሁን 3 ያዘች ማለት ነው። ፖለቲካል ሜሪጅ ነው ፐርፐዝሊ በደንብ ተደርጎ የያዘችው ነው። አሁን እንግዲህ አንድ በቤተ ክህነቱ አንድ በጋብቻ ያዘችና አገር ሰጥ አደረገች። ወንድሞቻቸውንና የቅርብ ዘመዶቻቸውን ቁልፍና ወሳኝ የሆኑ ቦታዎችን በመስጠት ስልጣኑ ከእጃቸው እንዳይወጣ ዘይደዋል። ከሃይማኖት ሰዎች ጋር ያላቸውን ቀረቤታ እጅግ ያቆራኙት እቴጌ ምንትዋብ የቤተ ክህነቱን ሰዎች እንደ ጥሩ መሳሪያነት ተጠቅመውባቸዋል። ያኔ የዘመነ መሳፍንትም እንደው ጉም ጉም የተጀመረበት ነበረ። በበካፋ ጊዜ ምንትዋብን አገባና ቋረኞች መጡ። ደጃዝማች እሸቴ እነ ራስ ወልደ ልዑል ሲመጡ ማለት ነው። ምንድን ነው የለም የቋራ ሰው ሊገዛን ነው ወይ የሚል ጉምጉምታ ተነሳ። የእጆች ደግሞ በወቅቱ ኃይለኛ ሆነው ነበር። ሌላ ደግሞ ትግሬ ነው ደግሞ ኃይለኛ ማለት ነው። ራስ ሚካኤል ሶል አሁን 3 መፋጠጥ ጀመሩ። መፋጠጥ ሲጀምሩ ምንትዋብ አንድ የምታደርገው ነገር ምንድን ነው? የለም እንግዲህ ሰራዊት አዝምቶ ተቀባይነት አግኝቶ አገር ሰጥ ለጥ አድርጎ የሚገዛ ልጅ የለኝም። እንደውም ይሾፍበት ነበረ። የታላቁ እያሱ ዘመቻ ከጎንደር እናርያ፣ የታናሹ እያሱ ዘመቻ ከጎንደር አዘዙ እና ይሉ ስለነበረ ይሄ በጎንደርም የታማ ሀሜት ስለነበረ ዘየደች። እሷ ለማስተዳደር አንደኛ ቤተ ክርስቲያኗን መጠቀም፣ ካህናቱን መያዝ። ካህናቱን ይዛ እንግዲህ ምንድነው ያደረገችው? እነ ናርጋን እነ ጨለቆት ስላሴን ሞት አልቀር ምን አላለ እነዛን ስዕል ታስላለች። ቁስቋምን የሚያክል ደግሞ ትልቅ ቤተ ክርስቲያን ሰረች። በኋላ መሀዲስቶቹ አቃጠሉት እንጂ በ 1882 ማለት ነው። ቁስቋም የጎንደር እንቁ የተባለች ትልቅ ቤተ ክርስቲያን ነበረች። እሷም ትከታተለው ነበር እና የዜና መዋዕል ጸሐፊው ምን ይላል? ስዕል እየሳሉ ስዕለ ማርያምን እሷ ገባች፣ ቁስቋምን ማለት ነው። ልስራ ብላ ልጇን ሁሉ አስፈቅዳ ነው እንትን ያለችው እና እዚያ ላይ ሳሊው የማርያም ስዕል ሲሳል እንግዲህ
ካባዋ ሰማያዊ አይደለም ይሆነው ህብረ ሰማይ ይሆናል። ቀሚሷ ህብረ ሐመልማል ነው ይሆነው አረንጓዴ መሆኑ ነው። የካባዋ ውስጥ ደግሞ ምንድነው ይሆነው ህብረ ነበልባል ይሆናል። ቀይ ማለት ነው የክርስቶስን ህሙን የቻለች እሳቱን የቻለች መሆኑ ነው። እና ሰማያዊ ሲቀባ ስታየው ተወው ሜላንትሮን አድርገው አለችው። ሜላንትሮን ማለት ወርቀ ዘቦ ማለት ነው። እነዚህ የባላባቱ ክብር ልብስ አለ አይደለ? እና ማርያም ስታከብራት መሆኑ ነው። እሷ እንግዲህ እንዲሁ በሰማይ በቀለሙ ከሚቀባ የእሷን ወርቀ ዘቦ ነው የሰጣች። እንግዲህ በካህናት አገር ገዛች። ምክንያቱም ያኔ ካህናት ማለት ባላገርን ሊገዝቱት የሚቆም በካህን ግዝት ነው። ባላባቱንም መገዘት የሚችል ካህን ነው። ካህን ሲፈልግ አገሩ በልተነስና ዝመት ሊለው ይችላል። ሳይፈልግ ደግሞ ለከሌ የተገዛህም ብሎ ሊገዝት ይችላል። እና አቅሙን አውቀዋለች፣ የአገሪቱን ብልሃት አውቀዋለች። በዛ ጥሩ አድርጋ አንድ ዘዴ አየለች። እቴጌ ምንትዋብ በዚህ አይነት ሁኔታ መንግስታዊ አስተዳደሩን ከልጃቸው ኢያሱ ብርሃን ሰገድ ጋር እንደ ሞግዚትነታቸው ሲመሩት በመንፈሳዊ ህይወታቸውም ትጉህ ሴት እንደነበሩ ይነገራል። ጸሎት አዘውታሪ መሆናቸውም በስፋት ይታወቃል። ኢያሱ ከ25 ዓመት ንግስና በኋላ ሲያርፉ ከወለተ ቤርሳቤህ የወለዱት ልጃቸው ኢዮአስ የመንግስቱ ወራሽ ለመሆን ቻለ። በንጉሠ ነገሥቱ ጊዜ ተደማጭነት ያልነበራቸው እንደውም ከናካቴው ራሳቸውን ከመንግስቱ ሥራ ሰውረው የቆዩት ወለተ ቤርሳቤህ ልክ እንደ እቴጌ ምንትዋብ ሁሉ የንግስትነት ማዕረግ ተሰጥቶኝ ከልጄ ኢዮአስ ጋር ልግዛ ማለት አመጡ። ይህን ጊዜ በአማትና ምራት መካከል ከፍ ያለ ክርክርና አለመግባባት ተዘወተረ። የሁለቱ ዝግብ የሀገሪቱን ማዕከላዊ መንግስት ከማናጋቱም በላይ ለምስጢራዊ ጉዳዮች ሳይቀር በር ከፈተ። የወለተ ቤርሳቤህ ደጋፊዎች፣ የእጁ ባለሟሎች ከቋረኞቹ ጋር ፍትጊያ ውስጥ ገቡ። የወለተ ቤርሳቤህና የእቴጌ ምንትዋብ መቆራቆስ እየባሰ ሄደ። ከሁለቱም ወገን ያልሆኑት ራስ ስዑል ሚካኤል የእንደራሴነቱን በትር በማግኘታቸው የእቴጌ ምንትዋብ ኃይል እየቀነሰ መጣ። ኋላም እኛን የመሰሉ ድንቅ ግርማዊት የልጅ ልጃቸው አጼ ኢዮአስ ሕይወት በራስ ስዑል ሚካኤል እንደጠፋ ሲያውቁ ቀሪ ሕይወታቸውን ቀድመው በቆረቆሯት ቁስቋም ቤተ ክርስቲያን በገዳም ተወሰኑ። በጾምና በጸሎት እንደቆዩ አረፉና በዚሁ ቤተ ክርስቲያናቸው በታላቅ ክብር ተቀበሩ ሲሉ ተክለ ጻድቅ መኩሪያ በታሪክ ድርሳናቸው ላይ ስለ ፍጻሜያቸው ይነግሩናል። የእቴጌ ምንትዋብን የዘር ሐረግ ተከትለው ወገኖች ነን የሚሉ ቤተሰቦች ዛሬም በጎንደር እንደሚኖሩ ከጎንደር ዩኒቨርሲቲ ያገኘነው መረጃ አሳይቶናል። መሪነትንና ሴትነት በምን ያህል ርቀት ላይ እንደሚገኙ ስናስብ ይህስ ለምን ሆነ የሚለው ጥያቄ ላይ ሲገፈትረን ወደ ኋላ መለስ ብሎ የነበረውን የሆነውን መመልከቱ ይበጃል በሚል ነው የፖለቲካ ሞግዚትነት የተሳካላቸውን እንስት ማንሳታችን። እቴጌ ምንትዋብ በታሪክ መዝገብ ላይ ብቻ መቅረታቸው ቢከነክነን የዛሬ ጉዳያችን ማዕከል አድርገናቸው ዘለቅን። እዚህ ላይ የታሪክ ተመራማሪው አቶ አበባው አያሌው ደግሞ የሚጨምሩልን ነጥብ አለ። በታሪክ በፖለቲካ በማህበራዊ መስክን ትልቅ አስተዋጽኦ ያደረጉትን ሴቶች ዝም ብለን በምላስና በታሪክ ነው የምንዘክራቸው ወይስ ቋሚ ነገር እናቁምላቸው ነው? ጎንደርን የሚያክል ሀገር ሁል ጊዜ ቴዎድሮስን ፋሲለደስን ብቻ ነው ወይም ያነሳ? ሁሉስ አስተዋጽኦ አላደረገም ወይ? ኢያሱ አድርጓል አይደለም እንዴ? በካፋም አድርጓል፣ ዮሐንስ ጻድቁም አድርጓል አይደለም? ይህ ሁሉ ከሆነ የምንትዋብ ቦታ የት ላይ ነው? አንደኛ ጎንደር ላይስ ምን አገኘች? በኢትዮጵያ ደረጃስ ምን አገኘች? ይሄ ነው ትልቁ። ያ እስከ ጣይቱም ይመጣል። አንደኛ
ታሪክ እየተረክን በየአጋጣሚው በየለተመታሰቢያው አሁን የሴቶች ቀን ማርች እት ስለተባለ ስለነዚህ ሰዎች በመለፈፍ አይደለም መናገር ያለብን። የሴቶች ጉዳይ ያገባኛል የሚለው ተቋምም ራሱ በሚኒስቴር ደረጃ ነው መሰለኝ እኮ አሁን እኮ ያለ አይደል እንዴ? የሴት ደራሲያን ማህበር ሊኖር ይችላል አይደል እንዴ? ወይ የሴት ሰዓሊያን ይኖራል አይደል እንዴ? የምንትዋብ አዋርድ ነገር ለምን አያዘጋጅም? የጣይቱ አዋርድ የጣይቱ ሽልማት ለምን አያዘጋጅም? ስነ ጽሁፍ ተወዳደሩ፣ ቲያትር ተወዳደሩ ብሎ ስማቸውን እኮ ህያው እናደርገው በነገራችን ላይ ማለት ነው። በየአመቱ እንደ ሙት አመት እየዘከርን እንደዚህ ህያው የሚሆኑበትን ተቋማትን መሰየም፣ ሰዎች የሚወዳደሩበትን የእንትናን እኮ የምንትዋብን ሽልማት እኮ ያሸነፍኩ ነኝ፣ የጣይቱን ሽልማት እኮ ያሸነፍኩ ነኝ። ዝም ብለን የእንትናን ነፍስ ይማርልን ወይ በዛሬ ቀን እኮ እነሱን እናስታውስ እያል መሆን የለበትም ነው። በጎንደር የነገሱትን የእቴጌ ምንትዋብን አበርክቶ ከብዙ በጥቂቱ የዳሰስንበት ዝግጅታችን እዚህ ላይ ተፈጸመ። ለታሪካችን ማደርጃነት የጎንደር ታሪክ ተብሎ በያሬድ ግርማ ኃይሌ ተጻፈው በተክለ ጻድቅ መኩሪያ ከአጼ ልብነ ድንግል እስከ አጼ ቴዎድሮስ የታሪክ ማጣቀሻ፣ በፕሮፌሰር ሪቻርድ ፓንክረስት የተዘጋጀው ዘኢትዮጵያን ሮያል ክሮኒክልስ፣ እንዲሁም በሲልቪያ ፓንክረስት የተዘጋጀው ኢትዮጵያ ኤ ካልቸራል ሂስትሪ፣ እንዲሁም የጀምስ ብሩስ የጉዞ ድርሳን በእጅጉ ጠቅሞናል። ለዝግጅታችን መሳካት ቀና ትብብራቸውን ያደረጉልን በጎንደር ዩኒቨርሲቲ የታሪክ ትምህርት ክፍል መምህርና ተመራማሪ የሆኑት ተባባሪ ፕሮፌሰር ግርማ ታያቸውን፣ እንዲሁም በአዲስ አበባ ዩኒቨርሲቲ የታሪክ ትምህርት ክፍል ተመራማሪና አጥኚ የሆኑት አቶ አበባው አያሌውን በእጅጉ ማመስገን እንፈልጋለን። አዘጋጅቼ ያቀረብኩላችሁ ህይወት ፍሬስብሐት። በየጊዜው በየወቅቱ በየስርዓት በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ህይወት አለ። ነውንም ነበረንም ለማወቅ በስንክሳር ህብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1 ስንክሳር።